ሰላም ጤና ይስጥልኝ የሀገሬ ልጆች እንደምን አላችሁ? በዛሬው የአፋን ኦሮሞ ትምህርታችን ስም አብዥ ቅጥያዎችን በአፋን ኦሮሞ እንመለከታለን። ከዚህ በፊት ኦታ፣ ሌ እና ወን የሚሉትን ቅጥያዎች ተመልክተናል። ከዛ የተረፉትን ዛሬ ሰብሰብ አድርገን እናያቸው። ዛሬ ኤን የሚለው ነው። እንግዲህ እነዚህ ቅጥያዎች የሚጨመሩት ስም ላይ ነው። ስም በአፋን ኦሮሞ መቃ ይባላል። ኤም ኤን፣ ኤም ኦታ፣ ኤም ሌ፣ ኤም ወን ስንል እነዚህ ቅጥያዎች የሚጨመሩት ስሙ ላይ ነው ለማለት ነው። መቃ የሚለው ላይ ማለታችን ነው። መቃ ስሞቹን ይወክላል። ኤም ማለት ነው። እንግዲህ ኤን በሚለው አብዥ ቅጥያ የሚበዙ ስሞችን እንመለከታለን። ለገ ወንዝ ነው። ለጌን ወንዞች ይሆናል ማለት ነው። እንግዲህ ኤን በሚከተልበት ጊዜ ላስት ኮንሶናንት ኦፍ ዘ ናውን የስሙ የመጨረሻ ተነባቢ ፊደል ደብል ይሆናል። ደብል ሲሆን ደግሞ ጠብቆ ይነበባል እንደምታውቁት። ለገ ለጌን። ሙከ ዛፍ ማለት ነው። ሙኬን ዛፎች ይሆናል። ሉካ ቅልጥም ወይ እግር ማለት ነው። ሉኬን እግሮች ቅልጥሞች። ፈርዳ ፈረስ ማለት ነው። ፈርዴን ፈረሶች። መና ቤት ማለት ነው። መኔን ቤቶች። ጋር ጋራ ማለት ነው። ጋሬን ሲሆን ጋራዎች። ኤይ የሚለውን ቅጥያ ተጠቅመው ደግሞ የሚበዙ ስሞችን እንመለከታለን። ወራቤሳ ጅብ ነው። ወራቤይ ጅቦች። ኦቦሌሳ ወንድም፣ ኦቦሌይ ወንድሞች። ጀልዴሳ ዝንጀሮ፣ ጀልዴይ ዝንጀሮች። ሶሬሳ ሀብታም፣ ሶሬይ ሀብታሞች። ዱሬሳ ሀብታም ከበርቴ፣ ዱሬይ ከበርቴዎች ሀብታሞች። ሂዬሳ ድሃ፣ ሂዬይ ድሃዎች። ገሜሳ ትልቅ ሰው መልካም ሰው በግብር ማለት ነው። ገሜይ መልካም ሰዎች ትልልቅ ሰዎች ይሆናል ማለት ነው። እንግዲህ ይሄ ኤይ የሚለውን ቅጥያ ተጠቅመው የሚበዙ ስሞች ኤስ ብለው የሚጨርሱ ናቸው። ኤስ ብለው የሚጨርሱ ኤይ የሚለውን አብዥ ቅጥያ ይወስዳሉ ማለት ነው። እን ብለው ደግሞ የሚበዙ ስሞች አሉ። ምሳሌዎች እንመልከት። እንግዲህ ይሄ ኤን የሚለውን ቅጥያ ተጠቅመን ስሞችን በምናበዛበት ጊዜ ላስት ኮንሶናንቱ ደብል እንደሚሆነው እዚህ ጋርም እንደዚህ እን የሚለውን ቅጥያ ወስደው የሚረቡ ስሞች ላስት ኮንሶናንታቸው ዩዛሊ ኤል፣ አር፣ ደብሊው፣ ቢ፣ ኤም ይሆናል። እነዚህ ላስት ኮንሶናንቶች ደብል ይሆናሉ። ምሳሌዎች እንመልከት። ጋለ ግመል ማለት ነው። ጋለን ግመሎች። ወሲላ አጎት፣ ወሲለን አጎቶች። ኤላ ኩሬ ማለት ነው። ኤለን ሲሆን ኩሬዎች። ሃለ ሁኔታ፣ ሃለን ሁኔታዎች። ጋራ ጋራ ማለት ነው። ጋረን ጋራዎች። እንግዲህ ይሄ ጋራ ጋሬን ብለንም አይተናል። በዛኛው ኤን የሚለውን ወስዶም ይበዛል። ዳኢማ ህፃን፣ ዳኢመን ህፃናት ይሆናል። ኢልማ ልጅ፣ ኢልማን ልጆች። ኢልማ ኢልሞሌ የሚለውንም ይወስዳል። በዛኛውም ይረባል። ኦቲ እና ኦሊ የሚሉትን አብዥ ቅጥያዎች ወስደው የሚበዙ ስሞችን ደግሞ እንመልከት። ኦቲ የሚለውን ወስደው የሚበዙ ስሞችን ስንመለከት አባ አባት ነው። አቦቲ አባቶች። ገንዳ ቀበሌ ነው። ገንዶቲ ቀበሌዎች። መና ቤት ነው። መኖቲ ቤቶች። መኔንም ይሆናል አይተናል እሱን። ሰንጋ ሰንጋ ነው። ሰንጎቲ ሰንጋዎች። ጋንጌ በቅሎ፣ ጋንጎቲ በቅሎዎች። ኦሊ የሚለውን ወስደ ደግሞ የሚበዙ ስሞችን ስንመለከት ጃርሳ ሽማግሌ ነው። ጃርሶሊ ሽማግሌዎች። ሶዳ አማት፣ ሶዶሊ አማቶች። ሃደ እናት፣ ሃዶሊ እናቶች ይሆናል ማለት ነው። እንግዲህ በአፋን ኦሮሞ ስምን ለማብዛት የምንጠቀማቸው አብዥ ቅጥያዎች ብዙ ናቸው።
ዘርዘር አድርገን ተመልክተናቸዋል፣ ምሳሌዎች አይተናል። ቢያንስ እንግዲህ እነዚህ ቅጥያዎች የተጨመሩባቸው ስሞች ፕሉራል ናውንስ ወይም ብዙ ስሞች መሆናቸውን እንድትረዱ ያደርጋቸዋል። አብዥ ቅጥያዎችን በተመለከተ የሚኖረን ትምህርት እዚህ ላይ ያበቃል። በሌላ ትምህርት እስከምንገናኝ ነጋቴ ነፍቶራ